ህወሓት በአማራ ክልል የሚያደርገውን ወረራ በማስፋት በደቡብ ወሎ ዞን አንዳንድ ወረዳዎች ሰሞኑን በከፈተው ጥቃት ባለፈው ሳምንት ብቻ ከ250,000 በላይ ወገኖች ከቀያቸው መፈናቀላቸውን የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽህፈት ቤት አስታውቋል። በተፈጠረው ከፍተኛ የተፈናቃዮች ቁጥር ምክንያት በከተማዋ እንደ ልብ መተላለፍ እንኳን እንደማይቻል አንድ የደሴ ከተማ ነዋሪ ተናግረዋል። በእግር መረገጫ ኮስተ የሚጠፋ ድረስ ነው አሁን ደሴ በሰው ጠቅላላ ወጣው። አሁን ትናንትና በዝባይቅ አካባቢ ያለው ጠቅላላ ተውለዘሪ አካባቢ ወረባቦ ጠቅላላ ሲመጣ አስቸጋሪ ነው። ጠቅላላ ከፍራካው ብዛት በጣም ከባድ ነው። እግር መረጃ የት እንደሚያድር የት እንደሚውል ራሱ እንኳ የሚያስጨንቅ ነው። ለእግር መረጃ ለመረጋገጥ እየተጋፋ ነው። እንደ ገበያ መሰለው እንዲህ አየር ክፍተት የምታገኝበት ቦታ የለም። በጣም በሚገርም ሁኔታ ነው ሰው ፈልሶ የገባው። በቅርብ ርቀት በምትገኘው የኮምቦልቻ ከተማም ተመሳሳይ የተፈናቃዮች መጨናነቅ መኖሩን አንድ የአይን እማኝ ለዶች ቬል ያመልክተዋል። ከፍተኛ ያለ ቁጥር አዳዲስ ገብቷል። በቃ አሁን የተጠቁት ወረዳ ላይ ገብቷል። ወደዚህም ኮምቦልቻ በተለይ በጣም ተጨናንቋል። በቅርቡ ከተፈናቀሉት መካከል በደሴ ከተማ የሚገኙ ተፈናቃዮች የመኝታና የምግብ እጥረት እንዳጋጠማቸው በስልክ ገልጸዋል። ከሽታቸው 10 ብር/ምስር የሚሰጡ ካለ በቀር ቤት የተወ የሚበላ ነገር የዳንድ ቦሮ አካባቢ በረንዳው አለ። እስከ በረንዳው እንተኛለን። ወርታ ደግሞ ብርድ አለ፣ ቅዝቃዜ አለ። በርሲነ ደግሞ ተረስተካላይ ደረጃ ላይ ትኩስ ይጠያለ። ትንሽ ግን የምትለው አጋጣሚ ሀገራችን ስለሆነ ያው በዚህ ትኩስ ልመታ ነገር የለም እንጂ ብርዱ ራሱ ከጥቂት ይመጣል። እንግዲህ ብዙ ሰዎች አለ በመቶ የሚቆጠሩ ሌላ የተወረፋ ያዙ አሉ። እንደዚህ ልጆቹን በመሀል እያስተኛለ ሌላ ደግሞ ዳር ላይ ብትና እንዳይበርዳቸው ብቅ ብለህ ስታይ እኮ አፈር ነው የሚመስል ሰው መስሎ አይታየም። በቃ ያለው ችግር ያው እዚህ ምንተኛው በረንዳ ላይ ነው። እስካሁን ከመጣ ግን ምንም ነገር ያገኘነው ነገር የለም። እስካሁን ያውም ከሰው ተጠግተን ነው። ሌላ እንደዚህ ያገኘነው ምንም ነገር የለም። ቀደም ሲል ከቆቦ ተፈናቅላ በደሴ አዲስ ፋና ትምህርት ቤት ተጠልላ የምትገኘው ሌላዋ ተፈናቃይ በትምህርት ቤቱ 700 ሆነው ይኖሩ እንደነበር አመልክታ፣ ሰሞኑን በተፈጠረው ችግር 300 ተፈናቃዮች እንዲጨመሩ ሆኖ በተጨናነቀ ሁኔታ ላይ እንደሚገኙ አስረድታለች። ሊያድሩም አሉ፣ ክላስ ያልያዙ የሚበሉትም የሌላቸው አሉ። ደግሞ በውጭም በበረንዳ ላይ ጭራሽ ሜዳ ላይ የሚታዩ አሉ። በጣም አስቸጋሪ ነው። ደግሞ ትናንትናና ትናንትና ባለው ነገሮች በጣም ብዙ ሰው ነው የገባው። እዚህም ከኛ ውጭ ራሱ መጀመሪያ 700 ምናምን ህዝብ ነበር፣ አሁን ግን 1000 ምናምን ገብተናል። በአማራ ክልል የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ መሳይ ማሩ በበኩላቸው አንዳንድ ድርጅት ተቋማትና ግለሰቦች ከመስሪያ ቤታቸው እውቅና ውጭ በተናጠል እርዳታ ያደርጉ እንደነበርና ይህም የፍትሐዊነት ጥያቄ በማስነሳቱ ማንኛውም እርዳታ በተቋቋመው ኢንሲደንት ኮማንድ ፖስት በኩል እንዲያልፍ በመደረጉ ችግሩ እየተፈታ ነው ብለዋል። አንዳንዴ የሚገኘው እርዳታ ከተፈናቃዮች ቁጥር ስለማይመጣጠን በመስፈርት ቅድሚያ ለሚሰጣቸው ስለሚሰጥ ይህም የቅሬታ ምንጭ የሚሆኑበት ጊዜ እንዳለም ጠቁመዋል። ከፍትሐዊነት ጋር ተያይዞ የሚነሱ ጥያቄዎች አሉ። እኛ ማንኛውም ሪሶርስ ወደ አንድ ቋት መጥቶ ያለውን ክፍተት ያለውን ጋፕ ማዕከል አድርገን ተደራሽ ማድረግ አለብን፣ ፍትሐዊ ማድረግ አለብን። ሰው በመሰለው ማንኛውም ኤንጂኦ ወይንም ባለሀብት ወደ በመሰለው እየሄደ ትምህርት ቤት ላይ የሚሰጥ ከሆነ ፍትሐዊነት ክላስ ደግሞ ተደራሽ አናደርገውም። ወደ አንድ ቋት ዳ በሚል አጀማመራችን ላይ የነበረ ክፍተት ነበረ። አሁን ላይ በየቀኑ በየጊዜው እየገመገም እንደዚሁ መረጃ እየሰጠን ጉዳዩን ለማስተካከል ጥረት ተደርጓል። የመኖሪያና የዕለት ምግብ እርዳታን በተመለከተ አሁን ሁሉም ተፈናቃዮች በተገኘው መጠለያ እንዲገቡ መደረጉንም ተናግረዋል። የዕለት እርዳታ አቅርቦት በትራንስፖርት ችግር ምክንያት መዘግየት የነበረ ቢሆንም ከትላንት ጀምሮ ግን እየቀረበ መሆኑን አመልክተዋል። ሁሉም ትምህርት ቤቶች አሁን ለዚህ አገልግሎት እንዲውሉ ኮማንድ ፖስት ወስኗል። በዚህ መልክ አገልግሎት እየተሰጠ ነው። ያላለቁ የመንግስት ቢሮ ግንባታዎች የመንግስት ሼድ ሆነው አገልግሎት የማይሰጡ አሉ። የባለሀብት ሼድ ሆነው አገልግሎት የማይሰጡ አሉ። ባለሀብቶቹን እያወያየን እገዛ ድጋፍ እያደረጉልን ነው። ከዚህ ውጭ ግን ድንኳን ነው የተጠቀምነው። ከ40 በላይ ድንኳን ተክለናል። ገራዶ የሚባል አካባቢ ላይ ወደ 25 ድንኳኖች ተክለናል። የምግብ እንደዚህ አልባሳት በማቅረብ በኩል ላይ ጥረቶች ነበሩ። ትናንትናም ትናንት ወዲያም ጀምረነዋል። ዛሬም የበለጠ እናጠናክራለን የሚል ሀሳብ ነው ያለው። በአማራ ክልል በጦርነቱ ምክንያት ብቻ ከ1,700,000 በላይ ወገኖች ተፈናቅለዋል። አለምነው መኮንን ለዶቼ ቬሌ ራዲዮ ባህር ዳር። የትላንትናው የአየር ጥቃት ከጠዋቱ 4:25 ሲል የተፈጸመ ሲሆን በሰኞ ዕለቱ ተመሳሳይ ጥቃት ተደናግጦ የነበረው የመቀለ ህዝብ ወደ ተጨማሪ ስጋት የከተተ ሆኗል።
ከአውሮፕላን ጥቃቱ በኋላ ከፍተኛ ጭስ ወደ ታየበት መስፍን ኢንዱስትሪያል ኢንጂነሪንግ ወደ ተባለው ኩባንያና አከባቢው ተጉዘን እንደታዘብነው የፋብሪካ ወርክሾፕ ተቃጥሏል። የኢንዱስትሪው ሰራተኞች ተጎድተዋል። በአከባቢው የሚገኙ መኖሪያና ንግድ ቤቶች ተጎድተዋል። በተመሳሳይ ደግሞ በቅርብ ርቀት ያሉ የሃምሊን ፌስቱላ ማዕከልና መቀለ ሆስፒታል ህንጻዎች መስታወት ተሰባብረዋል። ጥቃቱ በመስፍን ኢንዱስትሪያል ኢንጂነሪንግና በአከባቢው ሲደርስ በቦታው የነበረው የድርጅቱ ሰራተኛ ኃይለ ማርያም ተክላይ በድብደባው ጉዳት ደርሶባቸው አይደር ሪፈራል ሆስፒታል እየታከሙ ካሉ ተጎጆች መካከል ነው። ስራ ሰዓት አቲና ለማ ስራ ለስራና ለአለና ብለ ሐሰናዮ በስራ ሰዓት ገብተን ስራችን እየሰራን ይያለ ነው ሳናስበው 4 ሰዓት አካባቢ አውሮፕላን አይመጣቹ የጦር አውሮፕላኗ ድምጽ ሰምተን ልንወጣ ስንል ድንገት የጣለችው ቦምብ ባንድ የምንሰራበት አድራሽ ወደቀ። እኔ በግቢው ግን ከወደቀበት ትንሽ ራቅ ብዬ ነበር የነበርኩት። ፍንጣሪው ነው ያገኘኝ። ደህና ነኝ። ለምን በእኛ ላይ እንደተፈጸመ ምንም አልገባኝም። የማይገባ ነገር ነው የተፈጸመው። ወላይ ግባ ነገር የተፈጸመና ከቢዲ ሆነታት ሌላ የጦር አውሮፕላኑ ጥቃት የአይን ምስክር አነጋግረናል። ስሜ ዘላለም ተክልት ይባላል። የዚህ ጣቢያ መስፍን ነዋሪ ነኝ። እዚህ አሁን የምንገኝበት አካባቢ ምንም የህዝብ ሰፈር ነው። አካባቢው መስፍን ኢንዱስትሪ ይባላል። እዚህ አካባቢ ደግሞ የሆኑ ህዝብ የሚኖርበት አካባቢ ቦምብ ጥላለች። በግምት እኔ ሰዓቱን አልያዝኩትም። ወደ 4 ተኩል አካባቢ ይሆናል። አራት ካያ አካባቢ ይሆናል። መጀመሪያ የአውሮፕላኗ ድምጽ ሰማን። ከዛ በኋላ ከድምጹ በኋላ ደግሞ ያው ከፍተኛ ፍንዳታ ሰማን። ያው አጋጣሚ እኔ እያየሁት ነበር። አሁን እኛ ከፍተኛ የሆነ ፍንዳታ ሰምተን ወዲያውኑ ወደ ፍንዳታው ያለበት አካባቢ መጣን። ከመጣን በኋላ እዛ አካባቢ አንድ ሁለት ሰዎች የወደቁ ነበሩ። ስለዚህ የአካባቢ ህንፃዎች ፈርሷል። የሲቪል ቤቶች በሙሉ ፈርሷል። የንግድ ቦታዎችም አሉ። እዚህ ጠላ ምናምን የሚሸጥበት አካባቢም አለ። የመኖሪያ ቤቶችም አሉ። እዛ ህጻናት ሲጫወቱ ነበሩ። እኛም የነበርንበት አካባቢ ፍንጣሪ መጥቶ እኛ አካባቢ ወድቋል። ድርጊቱ በአጠቃላይ ግን በጣም የሚኮነንና ከአንድ መንግስት ስነኝ ከሚል አካል የሚጠበቅ አይደለም። ዓለም አቀፍ ማህበረሰብ ሊያወግዘው የሚገባ ተግባር ነው ብዬ ነው የማምነው። ትላንት የአውሮፕላን ጥቃት ከደረሰባቸው ተቋማት መካከል የሆነው መስፍን ኢንዱስትሪያል ኢንጂነሪንግ የትናንሽና መካከለኛ መጠን ያላቸው መኪኖች እንዲሁም የግብርና ትራክተሮች መገጣጠሚያና ጥገና ድርጅት ነው። አይደር ሪፈራል ሆስፒታል ከትላንትናው የአውሮፕላን ጥቃት ጋር በተያያዘ የሞተ ሰው እንደሌለ ገልጾ ይሁንና በ15 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱ አስታውቋል። በሆስፒታሉ የድንገተኛ ሕክምና አገልግሎት ዳይሬክተር ግርማይ ለጋስ ወዲያውን ወደኛ የመጡ 5 ታካሚዎች ነበሩ። አሁን ቁጥራቸው 15 ታካሚዎች ደርሰዋል። ከነዚህ 15 በተለይ ደግሞ ሁለቱንም ወዲያውን ወደ ኦፕሬሽን ክፍል የገቡበት ሁኔታ አለ። ከነዚህ 15 ታካሚዎች አንደኛዋ ህፃን ነች፣ ከ5 አመቷ ነች። አንደኛዋ ደግሞ አዳልት ሆና ማለት ከ18 አመት በላይ ሆና እርጉዝ ነች። ስለዚህ የሷ ሁኔታም የልጇ ሁኔታም ክትትል እየተደረገላት ይገኛል። ከመቀለ ውጪ በሌሎች የትግራይ አካባቢዎች የአውሮፕላን ጥቃት ስለመፈጸሙ ከክልሉ አስተዳደር ለማረጋገጥ ያደረግነው ጥረት አልተሳካም። ሁሉም የግንኙነት መስመሮች በመዘጋታቸው በስልክም ለማረጋገጥ አልተቻለም። ከመቀለ ውጪ በአውሮፕላን ጥቃት ተጎድቶ ወደ አይደር ሪፈራል ሆስፒታል የመጣ ተጎጂ እንደሌለ ግን ከሆስፒታሉ ተረድተናል። ህወሓት የሚመራው የትግራይ ክልላዊ መንግስት የኢትዮጵያ መንግስት በቀቢጸ ተስፋ ንጹሐንን ማዕከል ያደረገ ድብደባ በመቀለ እያካሄደ ነው ሲል ይከሳል። የኢትዮጵያ መንግስት በበኩሉ ይህ አይቀበልም። ለዲደብሊው ዘገባ ሚሊዮን ኃይለስላሴ መቀለ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው ኢትዮጵያ ባለፈው ሳምንት በአዲስ አበባ የተደረገው የአፍሪካ ህብረት የሚኒስትሮች መደበኛ ስብሰባን ተጠቅማ ወቅታዊ ሁኔታዎችን ለማስረዳት ተጠቅማበታለች ብለዋል። የአውሮፓ ህብረትም ሆነ ሌላው ዓለም አቀፍ ማህበረሰብ በኢትዮጵያ ላይ የያዘውን አቋም በተመለከተም የመንግስታቸውን አቋም እንዲህ ገልጸዋል። መፍትሄዎቹ አሁን አውሮፓ ህብረት ውስጥም አይደለም፣ አፍሪካ ህብረት ውስጥም አይደለም፣ አረብ ሊግ ውስጥም አይደለም ያለው። የእኛ ሀገር ጉዳይ መፍትሄው እዚህ ነው። ለዚህ ነው ኢትዮጵያ መር እነዚህ ከሚነሱት መፍትሄው ይሄ ውስጥ ጉዳያችን ነው እና ኢትዮጵያ መር የሆነ ነገር ግን አፍሪካ የሚደግፈው አፍሪካ አይደግፈን። በህዳሴ ግድብም እኛ ሶስታችን እንበቃለን፣ ነገር ግን አፍሪካ አይደግፈን። ከዛ ውጭ አትላንቲክ ማዶ አንወስደውም የሚል ነው። በሰሜኑ የሀገራችንም ጉዳይ ይሄ ውስጥ ጉዳያችን ነው። በውስጥ ጉዳያችን አትግቡ። በእርዳታ እህል ሰበብ በጆኒያ ውስጥ
ሳተላይት ኮሙኒኬሽን መሳሪያ የጫናቱ አጣምጡ ጥይት አጣምጡ ባዙቃ አጣምጡ ይሄ ነው ያደረጋችሁ ያላችሁት። በህዳሴ ግድብ ዙሪያ አዲስ ነገር የለም ተብሏል። መቀሌ ላይ ሰሞኑን እየተደረገ ባለው ያየር ድብደባ ንጹሃን ኢላማ አለመሆናቸውንም አስረድተዋል። የማቀብን ስጋት በተመለከተ ተጠይቀው ሲመልሱም እነዚህ ሰዎች ለምንድን ነው ማቀብም ይጥሉት ወይም ማቀብን ጥላለን ብለው የሚፎክሩት የሚለው ነገር ስናነሳ በሁለት ምክንያት ነው። አንዱ ሺር ኢግኖራንስ ነው ስለማያውቁ ነው በመሬት ላይ ያለውን የሚል ሰው አለ። ውሸት ነው። እኛ ሰዎች ስላስረዷቸው የሚል ነገርም አለ። የተወሰነ ቦታ በዛ ምክንያት ክፍተት የተፈጠረበት አለ። ሳተላይታቸው እንኳንና በየቦታው ያለውን ነገር በየጓዳው ጉድጓዳው ብዙ ነገር የሚሰልሉ ሰዎች ናቸው። ካለማወቅ አይደለም። በዋናነት ጥቅም ነው። ዴሊብሬት ሂፖክሪሲ ነው። በፈርም የተገዛ አለ፣ በገንዘብ የተገዛ አለ፣ ኦልሬዲ ያን ጥቅም የሚያራምድ አለ። ያ ካምፓኒ የገዛው ነገር ኦልሬዲ ከዛ ጋር ይሄዳል ነው። መልሱ ታዲያ ምንድን ነው? የኢትዮጵያ ህዝብ አንድነት ብቻ ነው። የኢትዮጵያ ህዝብ ትብብር ብቻ ነው። የኢትዮጵያ ህዝብ ጥንካሬ ነው። አይ ፍጹም ይሄን አትችሉም ብሎ ነው ማለት ነው። እንደዛ ፕሪቬል ያደረጉ አገሮች አሉ። ፕሪቬል ማድረግም ይቻላል። ኢትዮጵያ የተለየች ልትሆን አትችልም። ከኢትዮጵያ እንዲወጡ በተደረጉት 7 የተባበሩት መንግስታት ሰራተኞች ኢትዮጵያ ሆስፒታል በመስራት ስም በሽታ የሚያሰራጭ ሰራተኛ አያስፈልግም በሚል የመንግስትን አቋም ገልጸዋል። እነዚህ 7 ሰዎች የዩኤን ሰዎች አይደሉም። የዩኤን መሪ የተከተሉ አይደሉም። የዩኤንን ህግ ያፈረሱ ነው ተብሎ ነው ተነገራቸው። ይሄ ኦሬዲ ተነግሯቸዋል። አልተነገረንም ካሉ ማለት ይችላል፣ ሊክዱ ይችላል። ግን ኦሬዲ በእነሱ ምትክ ሌላ አንዱ ተቋማቱ አሉ። ተቋማቱን ህግና ደንብ ተከትሎ የሚሰሩ በአገር ውስጥ ድል ጣልቃ የማይገቡ ኢትዮጵያ ውስጥ ሆስፒታል በመክፈት ስም በሽታ የሚያሰራጩ ኢትዮጵያ ውስጥ ንጹህ መጠጥ በመክፈት ስም ሀገር እየቆፈሩ የሚውሉትን አያስፈልጉም ነው ፒሪድ። ይህን ደግሞ ማንም ኩሩ ሀገር ይላል። ትናንሽ ሀገሮች ትንሽ ትልቅ መሆንን አይጠይቅም። ሀብታም ድሃ መሆንን አይጠይቅም። ያደገ ያላደገ መሆንን አይጠይቅም። አገር መሆንን ነው የሚጠይቀው። እንደ ማንም ኩሩ ሀገር ይህን ነው የሚያደርገው። ይህን ካላደረገ ሀገር አይደለም ማለት ነው። ግን በእርግጥ ዓለም ፌር አይደለችም። ኮንስኮንስ አለው። ቢተር ነው ኦፍኮርስ። የሱዳንና የግብጽ ሰሞነኛ ወታደራዊ ልምምድን በተመለከተ ለቀረበላቸው ጥያቄ መብታቸው ነው፣ ነገር ግን በኢትዮጵያ ሉዓላዊነትና ደህንነት ላይ የተቃጣ ከሆነ መልሱ ባይሞክሩት ይሻላል ነው ብለዋል። የሚያሳስበን የህዝባችን ህብረት ነው ካሉ በኋላም መንግስት በህገወጥ መንገድ በጦር መሳሪያ ችግር ፈታለው ከሚለው ኃይል ውጪ ያለው ጋር ለመነጋገር የሰላም ፍኖተ ካርታ ማዘጋጀቱንና እየሰራበት መሆኑንም ጠቅሰዋል። ለዲ ደብልዩ ሰለሞን ሙጨ ነኝ ከአዲስ አበባ።